ዘገባዎቻችን የሰዓቱ አንኳር ዘገባዎቻችን ጀምሯል። አብርሃም ኳንንት ነኝ። ምክትል ጠቅላይ ሚኒስትሩ ከዓለም አቀፉ ሙስሊሞች ሊግ ልዑክ ጋር ተወያይቷል። በውይይታቸውም የዓለም አቀፉ ሙስሊም ሊግ በቀጣይ በኢትዮጵያ ሊሰራቸው ባቀዳቸው ሁሉን አቀፍ የሰላም፣ የልማት፣ የጤናና የትምህርት እቅዶች ዙሪያ ሰፊ ምክክር ማድረጋቸው ተሰምቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የዓለም አቀፉ ሙስሊሞች ሊግ በኢትዮጵያ ሊሰራቸው ላሰበው የልማት ስራዎች ሁሉ የሚፈለገውን ድጋፍና እገዛ ለማድረግ ዝግጁ መሆናቸውን ለልዑኩ አረጋግጧል። ውይይቱም በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት በሼክ ሀጂ ኢብራሂም ቱፋ አስተባባሪነት የተካሄደ ሲሆን የዓለም አቀፉ ሙስሊሞች ሊግ በአውሮፓና የአሜሪካ ዋና አስተባባሪ እንዲሁም የኢስላሚክ ሊግ የዋና ጸሐፊው አማካሪ የሆኑት አብዱላዚዝ ሳርሃን ልዑካቸውን በመምራት በውይይቱ ተሳትፏል። ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ ከ32 ሚሊዮን ዶላር በላይ ገቢ ተገኘ። ይሄው ገቢ የተገኘው ባለፉት 5 ወራት ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ መሆኑን የኢትዮጵያ ኤሌክትሪክ ኃይል ገልጿል። የኢትዮጵያ ኤሌክትሪክ ኃይል የኮሙኒኬሽን ዳይሬክተር ሞገስ መኮንን እንደገለጹት በበጀት ዓመቱ ባለፉት 5 ወራት ለሱዳንና ጅቡቲ ከቀረበ የኤሌክትሪክ ኃይል ሽያጭ 32.61 ሚሊዮን ዶላር የውጭ ምንዛሬ ተገኝቷል። ለሁለቱ ሀገራትም በጥቅሉ ከ580 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል አቅርቦት መደረጉን ነው የተናገሩት። ኢትዮጵያ ወደ ኬንያ የኤሌክትሪክ ኃይል ለማቅረብ በቅርቡ በተደረገው ስምምነት መሰረት ኃይል ማቅረብ መጀመሯንም አብራርተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል አሰራሮችን እንደሚደግፍ ገለጸ። ሚኒስቴሩ በ2022 የዓለም አቀፍ ጉባኤ ሽልማት ወርልድ ሰሜት አዋርድ አሸናፊ የሆነው ጉዳይ ኦን የቴክኖሎጂ ድርጅት የምስጋናና የትውውቅ ዝግጅት አካሂዷል። ጉዳይ ኦን በዝቅተኛ ደረጃ የሚገኙ የማህበረሰብ ክፍሎችንና ሰራተኞችን ከቀጣሪ ጋር በዘመናዊ መልኩ የሚያገናኝ የዲጂታል አገልግሎት ነው። በመድረኩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ሁሪያ አሊ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ የዲጂታል አሰራሮችን የሚዘረጉ የቴክኖሎጂ ተቋማትን እንደሚደግፉም ተናግረዋል። ለዲጂታል ኢኮኖሚ ግንባታ የግሉ ዘርፍ የመሪነት ሚና ሊጫወት ይገባል ያሉት ሚኒስትር ዴታ የዲጂታል ኢትዮጵያ 2025 ስትራቴጂ ውስጥ አካታችነት አንዱ ትኩረት የተሰጠው ጉዳይ እንደሆነም አንስተዋል። ሁለቱም የሱዳን መሪዎች በድንበር አካባቢ ያለውን የጸጥታ ጉዳይ ለመጠበቅ ተስማምተዋል። የሱዳኑ ፕሬዝዳንት ሌተናል ጀነራል አብዱል ፈታህ አልቡርሃንና የደቡብ ሱዳን አቻቸው ሳልቫ ኪር የሁለቱን ሀገራት ጸጥታ ለማስጠበቅ የጋራ ጥምር ኃይል ማቋቋማቸውን እወቁልን ብለዋል። እነዚሁ ሀገራት የሚጋሩትን 1800 ኪሎ ሜትር ጸጥታ ለማስጠበቅ ነው የጋራ ኃይል ማቋቋማቸውን የገለጹት። ይህ መባሉ የተሰማው ሁለቱም መሪዎች ሐሙስ ዕለት በጁባ ተገናኝተው ከተነጋገሩ ወዲህ ነውም ተብሏል። በዚሁ የመሪዎቹ ንግግር ላይም የሁለቱ ሀገራት የጦር መሪዎች ተሳታፊ እንደነበሩም ሰምቷል። እነዚሁ መሪዎች በተደጋጋሚ ግጭት በሚያነሱበት የአብዬ ግዛት ዙሪያም መነጋገራቸው ተዘግቧል። የዩክሬኑ ፕሬዝዳንት ከኬንያው አቻቸው ዊሊያም ሩቶ ጋር መምከራቸው ተሰምቷል። ቮሎድሚር ዜሌንስኪ በትዊተር መልእክታቸው በዩክሬን አነሳሽነት የምግብ እጥረት ወዳለባቸው የአፍሪካ ሀገራት የሚደርሰውን የስንዴ ምርት በተመለከተ መነጋገራቸውን የገለጹት ፕሬዝዳንቱ አክለውም በአፍሪካ የጥራጥሬ ምርት ማከማቻ ማዕከል ለመክፈት ውጥን እንዳለ እንዲሁም የሁለቱን ሀገራት የጋራ ትብብር ለማጠናከር መስማማታቸውን የገለጹት ፕሬዝዳንት ቮሎድሚር ዜሌንስኪ ኬንያ ዩክሬን በሩሲያ የመወረር ሁኔታ ካጋጠማ ጊዜ አንስቶ እያሳየች ላለው ድጋፍ ምስጋናዬን ለማቅረብ እወዳለሁም ብሏል። የእርስ በርስ ምክክሩን አስመልክቶ የኬንያው ፕሬዚዳንት ዊሊያም ሩቶ እስካሁን በይፋ የሰጡት አስተያየት የለም። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚህ ተጠናቋል። አብርሃም ኳንንት ነበርኩኝ።